ይህ ድንቅ ሚዲያ ነው የሰዓቱን አስገራሚ አዝናኝና ጠቃሚ መረጃዎችን ይዘን መተናል አብራችሁን ቆዩ ዛሬ ሽላችሁ የመጣሁት ስለ አንበሳ እና ድኩላ አስገራሚ እውነታዎች ነው አንድ የአንበሶች አስገራሚ እውነታዎች አንበሳዎች በተለምዶ የጫካ ንጉሥ ይባላሉ እንጂ ጫካ ውስጥ አይኖሩም የሚኖሩት ገላጣና ሰራማ ቦታ ነው አንድ የአንበሳ መንጋ 15 የሚደርሱ አባላት ሊኖሩት የሚችል ሲሆን እስከ 40 የሚደርሱ አባላት ያላቸውም ታይተዋል ሴት አናብስቶች ከተወለዱ ጀምሮ እስኪሞቱ ድረስ ከቤተሰባቸው ጋር ነው የሚኖሩት ወንዱ ግን እንደ የራሱን ቤተሰብ ለመመስረት ከቤተሰቡ ተነጥሎ ይሄዳል ከሌሎች የዱር እንስሳቶች በተለየ ከ80 እስከ 90 በመቶ የሚያድኑት ሴት አናብስቶች ናቸው ነገር ግን ቀድሞ የሚመገበው ወንድ ነው ቀጥሎ ሴቶች በመጨረሻም ሕፃናቶች አንበሶች በእረፍት ሰዓታቸው በተለያየ መንገድ ፍቅራቸውን ቢገላለሱም በምግብ ሰዓት ግን አመላቸው ተለዋውጦ ቁጡና ግለኛ ይሆናሉ ወንድ አንበሶች ቤተሰቡን በሙሉ የመጠበቅ ግዴታ አለባቸው አናብስቶች በማንኛውም ሰዓት ማደን የሚችሉ ቢሆንም በሌሊት የማየት ችሎታቸው ከፍተኛ ስለሆነ በቀላሉ ሌሊት ማደን ይሳካላቸዋል ወንዱ አንበሳ ጎፈሬው ግርማ ሞበሱን ይጨምርለታል እንዲሁም እንስሳቶች እንዲፈሩት ይረዳዋል የአንበሳ ግሳት በጣም አስፈሪ ነው ዋና ጥቅሙ ደግሞ ይህ ግዛት የኔ ነው ተጠንቀቅ እንደማለት ነው በዚህ ግሳት ከሩቅ ያሉ ጠላቶቹን በማስጠንቀቅ ራሱን ይጠብቃል እና ቤተሰቡን ይጠብቃል ሁለት የድኩላ አስገራሚ እውነታዎች ድኩላ ዝሪያው ከኒያላ ወይም ከአጋዘን ይመደባል በተለያዩ መልክዓ ምድራዊ ማለትም መካከለኛ ሙቀት ባላቸው በዝናባ በበዛባቸው ተራራማ አካባቢዎች ይኖራል በደረቃማም ሆነ እርጥ በታማ ስፍራዎችን መኖር ይችላል ከሰሐራ በታች በሚገኙ የአፍሪካ ሀገሮች የሚገኘው ድኩላ በኢትዮጵያ አንዳንድ ስፍራዎች ለምግብነት ያገለግላል ድኩላዎች ጸጉራማ ሲሆኑ ጸጉራቸው እንደሚኖሩበት አካባቢ የአየር ጸባይ የተለያየ ነው ቢጫ ቀላ ያለና ቡናማ ቀለም ሲኖራቸው ጥቅጥ ባለ ውስጥ የሚኖሩት ጥቁር ጸጉር አላቸው ወንዶቹ ብቻ ቀንድ ያላቸው ሲሆን የቀንዳቸው ርዝመትን ከ10 እስከ 20 ኢንች ይደርሳል ንቁ ሲሆኑ ይበልጥ የሚነቁት ግን ሌሊት ላይ ነው አትክልት ሳር በሊታ ናቸው በሚፈሩበት ወይም የአዳኞቻቸውን ድምፅ በሚሰሙበት ጊዜ መሬት ላይ ለጥ ብለው ማሳለፍን ይመርጣሉ የፍርሃት ድምፅም ያሰማሉ ድንቅ ሚዲያ የድንቅ መረጃ መፍለቂያ ሚዲያ ነው የዕለቱ የአስገራሚ እውነታዎች መረጃ ይህን ይመስላል በሌላ መረጃ እስከምንገናኝ እንደህና ሁኑ ሰብስክራይብ ሸር እና ላይክ በማድረግ ድጋፋችሁ አይለየም